ተማሪዎች እንዴት ናችሁ? እንግዲህ ስለ ትራያንግሎች ዋን ማለትም ስለ ጎነሶስቶች እና ስለ አንግሎች ያለንን ትምህርት እየቀጠለን እንገኛለን። እዚህ ጥያቄ ላይ እንግዲህ አንድ ትልቅ ትራያንግል ለሁለት ትናንሽ ትራያንግሎች ተከፍሎ እናየዋለን እና የዚህ አንግል ልኬት 50 ዲግሪ እንደሆነ ተነግሮናል። የዚህ አንግል ልኬት 64 ዲግሪ እንደሆነ ተነግሮናል። የዚህ አንግል ልኬት ደግሞ 31 ዲግሪ እንደሆነ ተነግሮናል። እና የተጠየቀው የዚህ አንግል ልኬት ስንት እንደሆነ ነው። በመጀመሪያ እንግዲህ ስለ ትራያንግል የትራያንግሎች የውስጣዊ አንግል ድምር 180 መሆን ከዚህ በፊት ተምረን ነበር። ለምሳሌ ይሄና ይሄና እዚች ያልታወቀች አንግል አንድ ላይ ቢደመሩ 180 እንደሆኑ እናውቃለን። ስለዚህ ከዚህ ሐሳብ በመነሳት ይሄንን ጥያቄ ለመስራት እንሞክር። ስለዚህ እቺኛዋን አንግል x ብለን ብንጠራት x ሲደመር በሰማዊ ላድርገው x ሲደመር 64 ዲግሪ ሲደመር 50 ዲግሪ እኩል ይሆናል 180 ዲግሪ አይደለ? ምክንያቱም የትራያንግል ወይም የጎነሶስት ውስጣዊ አንግል የውስጣዊ አንግል ድምር 180 ዲግሪ እንደሆነ ስለምናቅ ማለት ነው። ስለዚህ የኤክስን ዋጋ በዲግሪ ለመፈለግ እነዚህን እንደምራለን። 64 ሲደመር 50 ስንት ይመጣል? 114 ይመጣል። ስለዚህ x ሲደመር 114 ዲግሪ እኩል ይሆናል 180 ዲግሪ። ስለዚህ xን ለማግኘት ከዚህ ኢኩዌሽን ላይ ወይም እኩልታ ላይ ከግራም በቀኝም 114ን መቀነስ ይጠበቅብናል። ስለዚህ በግራ በኩል 114ን ስንቀነስ x ለብቻዋ ትቀራለች። ከዛ ደግሞ 180 ላይ 180 ላይ ከ180 114ን سنቀነስ ቀነስ 114 ዲግሪ ስንት ይሆናል ማለት ነው? x 66 ዲግሪ ይሆናል ማለት ነው። ስለዚህ x 66 ዲግሪ ስለሆነች እዚህ ጋር እኩል ይሆናል 66 ዲግሪ ማለት እችላለሁ። ስለዚህ የዚችን አንግል ልኬት አውቃለሁ 66 ዲግሪ ነው። ከዛ እነዚህ ሁለቱ አንግሎች አጠገብ ለአጠገብ ወይም አጄሰንት የምንላቸው ናቸው። አጄሰንት ማለት አጠገብ ለአጠገብ እንደማለት ነው። አጄሰንት ሲነበብ አጄሰንት ይባላል። ያው አጠገብ ለአጠገብ ለማለት ነው። አጠገብ አጠገብ ማለት ነው። እና እነዚህ አጠገብ ለአጠገብ የሆኑት አጠገብ ብቻ ሳይሆን እንደገና ሁለቱ ተደምረው 180 ዲግሪ መሆናቸውን እናቃለን። ለምን? አንድ ላይ የአንድ ቀጥ ያለ መስመር ልኬት ይሆናሉ። ይሄና ይሄ ቢደመር ቀጥ ያለ መስመር ላይ ይሆናሉ። እና ይሄ ቀጥ ያለ መስመር ደግሞ በፊት እንደተነጋገርነው የግድ 180 ዲግሪ ነው የሚኖረው። ስለዚህ ይሄ 66 እና ይሄ ያልታወቀ አንግል ምንድናቸው ብለን ነበር ያለፈው ቪዲዮ ላይ አንድ ላይ ተደምረው ቀጥ ያለ አንግል ከሆኑ ከሰሩ ምንድነው ዝርጋማይ አንግሎች ወይም ደግሞ ሰፕሊመንተሪ አንግሎች እንደሆኑ ተነጋግረን ነበር። ስለዚህ ይሄ 66 እና ይሄ ያልታወቀ አንግል ያልታወቀውን አንግል y ብለን ብንጠራው ይሄንን ማለት ነው y ብለን ብንጠራው ሁለቱ ተደምረው እነዚህ ሁለቱ ተደምረው 180 እንደሆኑ እናቃለን። ስለዚህ xን ዋጋ አስልተን አግኝተናል። ስለዚህ x 66 ነው። 66 ዲግሪ ሲደመር y አናውቀውም ስንት ልኬቱን አናውቀውም ስንት እንደሆነ ግን ተደምረው 180 ዲግሪ መምጣታቸውን እናቃለን። ምክንያቱም ቀጥ ያለ መስመር ስለሚፈጥሩ እና ቀጥ ያለ መስመር ደግሞ 180 ዲግሪ ስላለው ማለት ነው። ስለዚህ በዚህ ሁኔታ የዋይን ዋጋ መፈለግ እንችላለን። ስለዚህ ዋይን ለማግኘት ምንድነው እናደርገው? ከዚህም ከግራም በኩል ከቀኝም በኩል 180ን ማለት 66ን እንቀነሳለን። ስለዚህ ከ
ዋይ ላይ ከግራ በኩል ላይ 66ን ስንቀንስ ዋይ ለብቻዋ ትቀራለች። ከ180 ላይ ደግሞ 66ን ስንቀንስ ስንት ይሆናል? 114 ዲግሪ ይሆናል። ከ180 ላይ 66ን ስንቀንስ ያው ይሄንን ወደዚህ ወስጆ ማለት ነው። አሁን ይቺን 114 ከዚህ ፊት የት ነው ያየናት? እዚህ ጋም 114 አግኝተናል ነበር። ይሄ 114 ከየት ነው የመጣው? እነዚህን ሁለቱን ደምረን 64 እና 50 አያችሁ? 64 እና 50 ደምረን 114 አግኝተን ነበር። ከዛ የዚችም ልኬት የዋይም ልኬት 114 ሆነ። ስለዚህ ከዚህ ምንድነው የምንማረው? የምንማረው ምንድነው? ይሄ የዚህ ልኬት ይሄ ዋይ የምንለው ማለት ነው። ወይም እሷን ላጥፋትና እሷን ታጠፋዋ ትንሽ ቦታ እንደቸከቸክብኝ እሷን እዚህ ጋር ላጥፋትና እሷ ዋይ ያልናት እቺ የዚች ልኬት የዚችና የዚች ድምር ነው የምትሆነው። ማለትም እቺ ውጫዊ ወይም ኤክስቴሪየር አንግል የሁለቱ ኢንቴሪየር አንግሎች የተቃራኒዎቹ ማለት ነው። እዚች ጋር ያለችው ውስጣዊ አንግል ሳይሆን የዚች የነዚህ ሁለቱ አንግሎች ድምር ናት። ስለዚህ ይሄ አንድ ህግ ነው። ይሄን ህግ በደንብ ለመረዳት እስቲ እቺኛዋን ትራያንግል እቺን አዲስ ትራያንግል እንመልከታት። እንግዲህ እቺ ውጪ ያለች አንግል ናት። ይሄ አንድ ትራያንግል ቢሆንና አንዱን ጎን ወደዚህ ብናስረዝመው እንደዚህ ብናስረዝመው ማለት ነው ከአንዱ ጎንና ከዚህ ከረዘመው አንግል መሃል የሚገኘው አንግል ውጪ ነው ያለው። እናም ለዛ ነው ኤክስቴሪየር አንግል የሚባለው። ኤክስቴሪየር አንግል ይሄ ምን ማለት ነው? ውጫዊ አንግል ማለት ነው። ከዚህ ሶስት ጎነ ሶስት ወይም ከዚህ ትራያንግል ውጪ ነው ያለው። ኤና ቢ ደግሞ ሪሞት ኢንቴሪየር አንግል እንላቸዋለን። ሪሞት ማለት ምን ማለት ነው? ሪሞት ማለት የራቀ ማለት ነው። ስለዚህ የራቀ ያልናቸው ለምንድን ነው? ከዋይ የራቁ ናቸው። እቺ ግን እቺ አንግል ለምሳሌ እሷ ሲ ብትሆን እሷ ግን ሪሞት ኢንቴሪየር አንግል አይደለችም። ለምን? ከዋይ አጠገብ ስላለች ጎነ ሶስቱ ውስጥም ስለሆነች ኢንቴሪየር አንግል ናት። ነገር ግን ሪሞት ኢንቴሪየር አንግል አይደለችም፣ ምክንያቱም አራቀችም፣ ሪሞት አልሆነችም። ሪሞት ማለት መራቅ ማለት ስለሆነ ስለዚህ ኤ እና ቢ ሪሞት ኢንቴሪየር አንግሎች ናቸው። ምን ማለት ነው ሪሞት ኢንቴሪየር አንግል? ጎነ ሶስቱ ውስጥ ነው ያሉት። ኢንቴሪየር ማለት ውስጥ ማለት ነው። ነገር ግን ከዚህ ከዋይ የራቁ ናቸው። ስለዚህ ሪሞት ኢንቴሪየር አንግሎች ተባሉ። ስለዚህ አንድ እንደዚህ አይነት ማንኛውም ጥያቄ ቢሰጣችሁ ለምሳሌ እንደዚህ ሊሆን ይችላል። ኢንቴሪየር አንግሉ እንደዚህ ሊሆን ይችላል። ይችኛዋ ዋይ ልትሆን ትችላለች። እና እነዚህ ሪሞት ኢንቴሪየር አንግሎቹ ሊሆን ይችላሉ ለምሳሌ። እና በማንኛውም ጊዜ የዋይ ዋጋ ዋይ እኩል ይሆናል ኤ ሲደመር ቢ። እነዚህ እንግዲህ ዲግሪዎች ናቸው። የዋይ ስንት ዲግሪ? ዋይ የዋይ ዲግሪ ልኬት ወይም የአንግል ልኬት ኤ ሲደመር ቢ ይሆናል ማለት ነው። ኤ ሲደመር ቢ። ስለዚህ እዚህ ጋም ሊሆን ይችላል ወይም ደግሞ ሌላ አይነት ትራያንግል እና የተሰጠን ኤክስቴሪየር አንግል ወይንን ትንሽ ጊዜ ልስጠው። እንደዚህ አይነት አንግል ቢሆን ለምሳሌ እንደዚህ አንግል ቢሆን እና ይሄ ዋይ ቢሆን እና ይሄ ደግሞ ኤ ይሄና ደግሞ ቢ ኤና ቢ ሪሞት ኢንቴሪየር አንግሎች እንደዚህ ማለት ነው። ሪሞት ኢንቴሪየር አንግሎች ቢሆኑ በዚህም ጊዜ ህጉ ሁሌም አንድ አይነት ነው፣ ኤ ፕላስ ቢ ነው የሚሆነው። ስለዚህ ይሄንን ካወቅን ብዙ ነገሮች ሊቀሉልን ይችላሉ ማለት ነው። አሁን ወደ ጥያቄያችን እንመለስ።
ጥያቄያችን እንግዲህ የዚችን ዋጋ እንድናገኝ ነው የተጠየቅነው። የዋይን ዋጋ አግኝተናል 114 ዲግሪ ነው ብለናል። ግን እኛ ያው ሰፕሊመንታሪ አንግል ወይም ዝርጋማዊ አንግል ናቸው ብለን ነው ያገኘነው እና አስልተን ነው ያገኘነው። ሌላ መንገድ ነው ያየነው ቀድም። ሌላው መንገድ ምንድን ነበረ? ዋይ ኤክስቴሪየር አንግል ወይም ውጫዊ አንግል እንደዚህ አይነት ማለት ነው። ውጫዊ አንግል እንደመሆኑ መጠን የዋይ ዋጋ የነዚህ ሪሞት ኢንቴሪየር አንግሎች ወይም የራቁ ውስጣዊ አንግሎች የነዚህ ድምር መሆናቸውን ብናውቅ ኖሮ እነሱን ዝም ብለን እንደምር ነበረ። ስለዚህ አሁን ዋይ 114 ዲግሪ እንደሆነ አግኝተናል። ስለዚህ እኛ ግን የተጠየቅነው የዚች ጥያቄ ምልክት የዚችኛዋ አንግል ዋጋ ነው ወይም ልኬት ነው የተጠየቅነው። ስለዚህ እችኛዋ አልትታወቅም፣ ነገር ግን የዚችኛዋና የዚችኛዋ ልኬት እናውቃለን። እና ይህ ቅርጽም ትራያንግል ወይም ጎነ ሶስት ስለሆነ የነዚህ ሶስቱ አንግሎች ድምር 180 መሆን ይኖርበታል። ስለዚህ እቺ ጥያቄ ምልክት ያልታወቀችዋ ልኬት ሲደመር 114 ዲግሪ ሲደመር ያው 31 ዲግሪ ይሄኛው ማለት ነው። እቺ እና እቺ ቢደመሩ ድምራቸው 180 ዲግሪ ይሆናል ማለት ነው። ስለዚህ አሁን የሷን ዋጋ መፈለግ ብቻ እንደማንኛውም ያልጀብራ ጥያቄ ይሄንን ስሌት መጨረስ ብቻ ነው የሚጠበቅብን። በመጀመሪያ እነዚህን መደመር ነው የሚገባን ያው ላይክ ተርሞች ስለሆኑ። ስለዚህ ጥያቄ ምልክቷን እናስቀምጥና 114 ሲደመር 31 ስንት ነው? 145 ነው። 145 ዲግሪ እኩል ይሆናል 180 ዲግሪ ማለት እንችላለን። ከዛ እቺ ጥያቄ ምልክትን ለብቻዋ ለማስቀረት ከግራም ከቀኝም 145ን እንቀንሳለን። ከዚህ ላይ 145 እንቀንስ 145 ይወጣል። ስለዚህ ይሄኛን እንደዚህ እናደርግና ከዛ 180 ሲቀነስ 145 ይሆናል። እዚህ ጋር ቦታ እየጠበበኝ ነው። ከዛ እቺ ጥያቄን ምልክት ያው 180 ሲቀነስ 145 ስንት ነው? 35 ነው። ስለዚህ 35 ዲግሪ ማለት ነው። ስለዚህ በዚህ ሁኔታ ጥያቄውን መለስን ማለት ነው። ስለዚህ እቺ 35 ዲግሪ ናት ማለት ነው። በጣም ጥሩ ተማሪዎች።